በድጋሚ ልዩ የበዓል ዝግጅታችን እንደቀጠለ ነው የሚገኘው። እንዴት ነው አሁን ደግሞ በሙዚቃ ትንሽ አረፍብን? በጣም ጥሩ። እንግዲህ በዓል በዓል እንዲሸተን ከሚያደርጉልን ነገሮች አንዱ ሙዚቃ ነው፣ በተለይ ደግሞ የባህል ሙዚቃ። አሁን ደግሞ ቆንጆ የትግርኛ ሙዚቃውን የሚያቀርብልን አፈወርቂ ገብረ ኪዳን ደሞን እያለ ይጫወትልናል። በጣም አሪፍ። እንዲህ ነው ረፍት፣ እንዲህ ነው በዓል፣ እንዲህ ነው ገና። ገና ዝንጥ ዝንጥ ያለ ፕሮግራማችን አሁንም ይቀጥላል። በድጋሚ በያላችሁበት መልካም በዓል ይሁንላችሁ። አሲና በል አሲና ገናዬ
تقمعيني خيط حبيب الجاف عند وقام ورزوني نخيصو كمي لي مو وعن خغش شوي تاني فيه عبلا توسل عين سمخي عبر عيني قدي فخخ سيخ لاني سيخ سلاني سيخ سنا جنائي